ዜጎች በሀገር ውስጥ ሰርቶ መለወጥ ቀዳሚ ሳቢያቸው ሊሆን እንደሚገባና በውጭ ሀገር የስራ ስምሪት የሚታቀፉ ወገኖች ህጋዊ ስርዓትን ብቻ እንዲጠቀሙ ለማድረግ በቅንጅት ሊሰራ እንደሚገባ ምክትል ጠቅላይ ሚኒስትር ደመቀ መኮንን አሳሰቡ። ህገወጥነትን የመከላከል ጉዳይ የሀገራዊ ለውጥ ጉዞ ልዩ ትኩረት መሆኑንም አብራርተዋል። ምክትል ጠቅላይ ሚኒስትሩ ይህንን የተናገሩት ታግዶ የነበረው የውጭ ሀገር የስራ ስምሪት ይፋ ባደረጉበት ወቅት ነው። ህጋዊ የውጭ ሀገር የስራ ስምሪትን ለማስጀመር የተዘጋጀ የምክክር መድረክ በመካሄድ ላይ ነው የሚገኘው። በዚሁ ዙሪያ ተጨማሪ መረጃ ሊያደርሰን ሪፖርተራችን ብሩክ ተስፋዬ በቀጥታ መስመር ላይ ነው የሚገኘው። ብሩክ እንደምን ውለሃል? እንግዲህ በምክክር መድረኩ ህጋዊ የስራ ስምሪት የሚሰራበት አግባብና ህገወጥ የሰው ዝውውር ለመከላከል ደግሞ የተቀመጡ አቅጣጫዎች ካሉ ምን ምን እንደሆኑ ብትነግረን። መልካም። እንግዲህ አመሰግናለሁ ተመስገን። ላለፉት 5 ዓመታት የውጭ ሀገር የስራ ስምሪት ተቋርጦ እንደነበር ይታወሳል። እንግዲህ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን እንደገለጹት እንግዲህ የህገወጥ የሰዎች ዝውውርን በዋናነት እንዲስፋፋ መንስኤ ከሆኑት ጉዳዮች መካከል እንግዲህ በዋናነት የዜጎችን የስራ እድል በአግባቡ መፍጠር አለመቻል በዋናነት አንዱ ችግር ነው ብለዋል። ለዚህ ደግሞ እንግዲህ ከስርዓቱ ጋር ተያይዞ የታዩ ድክመቶችን በምክንያትነት አንስተዋል። እንግዲህ ይህ ደግሞ የህገወጥ የሰዎች ዝውውር እንዲስፋፋ መንስኤ ነው ብለዋል። ምክትል ጠቅላይ ሚኒስትሩ እንግዲህ የተሻሻለውን አዋጅ ተከትሎ ይፋ የተደረገውን የውጭ ሀገር የስራ ስምሪት እንግዲህ የዜጎችን ደህንነትን፣ ክብርን፣ መብትንና ጥቅምን ማስጠበቅ እንዲችል ሆኖ ከዚህ ቀደም የነበረው አዋጅ የታየበትን ክፍተት በሚያሟላ መልኩ እንዲዘጋጅ መደረጉንም እንዲሁ ገልጸዋል። ህጋዊ የስራ ስምሪትን ግን ማስመሩ ማጥበቁን ቀዳሚ ትኩረት ሊሰጠው የሚገባ ጉዳይ ነው ብለዋል። ምክንያቱም ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን ህጋዊ የስራ ስምሪቱን በአግባቡ የዜጎችን ጥቅም፣ መብትና ደህንነት እንዲጠበቅ በማድረግ ሌሎች በህገወጥ መልኩ የሚሄዱትን ደግሞ ከፍተኛ ቁጥጥር በማድረግ የዜጎችን ተጠቃሚነት እንዲሁም ይህ ከዚህም ባለፈ ደግሞ የሀገርም ክብር ጉዳይ በመሆኑ በልዩ ትኩረት እንደሚሰራበት፣ የሀገሪቱ የለውጥ ጉዞ አንድ አካልም ተደርጎ እንደሚሰራበት ነው የተናገሩት። ምክትል ጠቅላይ ሚኒስትሩ እንግዲህ በዚህ የህጋዊ የስራ ስምሪት እንዳለ ሆኖ በህገ ወጥ መልኩ ደግሞ የሚንቀሳቀሱ ኃይሎች ይኖራሉ። እንግዲህ እነዚህ ከታችኛው ቀበሌ አመራር ጀምሮ እስከ ከፍተኛ የመንግስት ባለስልጣናት ድረስ ከሀገር ውስጥ እስከ ውጭ ድረስ እንግዲህ ይታወቃል። ሰንሰለታቸው እጅግ የጠበቀና የሰፋ ነው ማለት ይቻላል። እነዚህን ሰዎች እንግዲህ ለመቆጣጠር መንግስት ብቻውን የሚያደርገው ጥረት ውጤታማ ሊሆን አይችልም። በዚህ ሰንሰለት ውስጥ እንግዲህ እነዚህ ሰዎች የሚሰሩት ስራ ከህዝብ አይን የተደበቀ ሊሆን አይችልም። ስለዚህ ህዝብና መንግስት በጋራ በመሆን የዜጎችን ክብርና ደህንነት፣ መብት ለማስጠበቅ በልዩ ትኩረት ሊሰራ ይገባል ብለዋል። ከዚህ በተጨማሪ እንግዲህ ህጋዊ የስራ ስምሪቱን መሰረት ተደርጎ ወደ ውጭ ሀገር የሚሄዱ ዜጎችን ደግሞ አንድ ጊዜ ሄደዋል ብሎ መተው ሳይሆን ያሉበትን ሁኔታ እንዲሁ ደግሞ ክትትል ማድረግ እንደሚገባም ነው ያነሱት። እንግዲህ ከዚህ በተጨማሪ ሌሎች እንግዲህ ባለድርሻ አካላትም የበለጠ ይህንን ትኩረት ሰጥተው ሊሰሩ ይገባል ብለዋል። የሰራተኛና ማህበራዊ ጉዳይ ሚኒስትሯ ዶክተር ሂሩት ደግሞ እንግዲህ ከሊባኖስ፣ ከኩዌት እና ከባህሪን እንዲሁም ደግሞ ከአረብ ኤሚሬት ሀገራት ጋር ደግሞ ልክ ከሳዑዲ፣ ጆርዳን እና ኳታር ጋር የተደረገው